ኦኬ፣ እንዴት ናችሁ? ሁሉ ሰላም። በዛሬው ኬሚስትሪ የትምህርት ቪዲዮ እየላችሁ የቀረብኩት ለመጀመሪያ ዓመት የዩኒቨርሲቲ ተማሪዎች የሚሆን ጀነራል ኬሚስትሪ 1012 ቻፕተር 7 ፓርት ስሪን የምናይ ይሆናል ማለት ነው። በዚህ ለሰን ላይ ስለ በፈር ሶሉሽን በሰፊው እናያለን ማለት ነው። ስለዚህ ይሄ የመጨረሻው የቻፕተር 7 የመጨረሻው ፓርት ነው የሚሆነው ማለት ነው። ቀጣይ ላይ አንድ ዩኒት ብቻ ትምቀረን ጀነራል ኬሚስትሪ ዘሆል ሰርቼላቸዋለሁ፣ ኤክሴፕት ሪቪኬሽን፣ እሱንም ደግሞ ሰሞኑን እንሰራለሁ ማለት ነው። ስለዚህ ወደ ዛሬ ትምህርታችን ስንገባ በዚህ ለሰን ላይ የምናየው አንደኛ ኮመን አየን ኢንፌክት ኢን አሲድ ኤንድ ቤዝ ፒኤች ቫሊዩ። ኮመን አየን ኢንፌክት ብለን የምንጠራው ምንድን ነው? በአሲድ ላይ ወይም በቤዝ ፒኤች ቫሊዩ ላይ ቼንጅ ያመጣል። ራሱ ኮመን አየን ኢንፌክት ምን ማለት እንደሆነ እንረዳለን። ከዛ በኋላ ነው በፈር ሶሉሽን ማወቅ የምንችለው ማለት ነው። ሌላው በፈር ሶሉሽን ፎር ኮንትሮሊንግ ፒኤች ቫሊዩ፣ በፈር ሶሉሽን ብለን የምንጠራው ኢትዝ ታይፕስ ኦፍ ሶሉሽን ዛት ሪዚስት ቼንጅን ፒኤች ዌን ስሞል አማውንት ኦፍ ስትሮንግ አሲድ ኦር ስትሮንግ ቤዝ ወዝ አድድ። ማለት ስትሮንግ አሲድ አለም ደግሞ ስትሮንግ ቤዝ ሆነ ሶሉሽን ላይ አድ በሚደረግበት ሰዓት የፒኤች ቫሉን ላለመቀየር ሬዚስት የሚያደርግ አለም ደግሞ ኮንትሮል የሚያደርግ ታይፕስ ኦፍ ሶሉሽን በፈር ሶሉሽን ብለን እንጠራዋለን። በሰፊው የምናየው ነው ማለት ነው። ሌላኛው የመጨረሻው የለሰናችን ፓርት የሚሆነው በፈር ካፓሲቲ የሚባል አለ። ሀው በፈር ወርክ ኢት፣ በፈር እንዴት ነው ሊሰራ የሚችለው? አንድ ሶሉሽን በፈር የሚባለው ምን አይነት ካፓሲቲ ሲኖረው ነው የሚለውን ነገር እናያለን ማለት ነው። ስለዚህ እስቲ ወደ መጀመሪያው ስትመጡ ኮመን አየን ኢንፌክት፣ ኮመን አየን ኢንፌክት ብለን የምንጠራው ምን ማለት ነው? እንግዲህ ራሱ ኮመን አየን ማለት ምን ማለት ነው የሚለው ነገር እኔ ኮመን አየን ኢንፌክት ከማየታችን በፊት ራሱን ዴፊኒሽኑን እናየዋለን። ለምሳሌ ሃይድሮክሎሪክ አሲድ ዲዞልቭድ ኢን ወተር፣ በወተር ዲዞልቭ በሚሆንበት ሰዓት ምን ሪሊዝ ያደርጋል? ሃይድሮኒየም አዮን እና ክሎሪን ማይነስ አዮን ኢን አኳ ሶሉሽን ነው ማለት ነው። በዛ አይነት መልክ ሪሊዝ ያደርጋል። እነዚህ ሃይድሮኒየም አዮን እና ክሎሪን አዮን ብለን የምንጠራቸው ሁለት ኢኩሊብሪየሙ ላይ ያሉ አዮኖች ናቸው ማለት ነው። እነዚህ አዮኖች ጋር ሌላ ሰብስታንስ ለምሳሌ አድ ባደርግ ላይክ ሶዲየም ክሎራይድን ብጨምርበት ምን ይኖረዋል? ሶዲየም ክሎራይድ ራሱ በወተር ድዞ በሚሆንበት ሰዓት ሶዲየም ፕላስ አዮን እና ክሎሪን ማይነስ አዮንን ሪሊዝ ያደርጋል። ፍሮም ዚስ ኢኩዌሽን ሁለቱም በሚክስቸር ደረጃ ሚክስ ብናደርጋቸው ምን ይኖረዋል ማለት ነው? ሁለት ክሎሪን እዚ ላይ ይሄኛው ክሎሪን እና ይሄኛው ክሎሪን ሁለቱ ኮመን አዮን ናቸው ማለት ነው። ስለዚህ የዚህ ክሎሪን እዚህ ሶሉሽን ላይ አድ በመደረጉ ምክንያት የፒኤች ምን ይኖረዋ ማለት ነው? ኢንፌክት ይኖረዋ፣ የፒኤች ቼንጅ ቫሊዩ ይኖረዋ ማለት ነው። ስለዚህ ይህን አይነት ኢንፌክት ኮመን አየን ኢንፌክት ብለን እንጠራዋለን ማለት ነው። ሌላው ደግሞ አንድ ኤግዛምፕል ላሳያችሁ። ኢኩሊብሪየም ሪአክሽን ላይክ ፎርሚክ አሲድ ዲዞልቭ ኢን ወተር ሪቨርሲብል ሪአክሽን ነው። ቢኮዝ ፎርሚክ አሲድ ኢት ኢዝ ዊክ አሲድ ምን ሪሊዝ ያደርጋል? ሃይድሮኒየም አዮን ኤንድ ዋት ፎርሜት አዮን ኢን ስሞል ኤክስቴንት ማለት ነው። በትንሽ ኤክስቴንት ይህን አይነት ነገር ዲዞልቭ ያደርጋ ማለት ነው። እዚህ ሶሉሽን ላይ ምን አድ ባደርግበት ላይክ ሶዲየም ፎርሜት አይነት ሀይሊ ሶሊቢል የሆነ ሳልት አድ ባደርግበት ምን ይኖረኛል? ራሱ ኤኒ ሳልት ኦፍ ሶዲየም ሜታል ኢዝ ሀይሊ ሶሊቢል ኢን ወተር ወይንም 100% ዲሶሺየትድ መሆን የሚችል ነው የሶዲየም ሳልት ሁሉም ሳልቶቹ። ስለዚህ ሶዲየም አሴቲትን ፎርሜትን በወተር ዲዞልቭ በማድረግበት ሰዓት ምንን ሪሊዝ ያደርጋ ማለት ነው? ፎርሜት አዮንን እና ሶዲየም ፕላስ አዮንን ሪሊዝ ያደርጋ ማለት ነው። እዚ ላይ እንደምትመለከቱት ይሄ ፎርሜት አዮን እና ይሄኛው ከአሲዱ የመጣው ሁለቱ አዮኖች ምንድናቸው ማለት ነው? ኮመን አዮኖች ናቸው ማለት ሚክስቸሩን ስንመለከት ኮመን አዮን አለው ማለት ነው። ይሄ ፎርሜት አዮን እዚህ ሚክስቸር ላይ አድ በመደረጉ ምክንያት የፒኤች ቫሉ ቼንጅ ይኖረዋል ማለት ነው። ይህንን ኢንፌክት ኮመን አዮን ኢንፌክት ብለን እንጠራለን ማለት ነው። ስለዚህ ዋትስ ኮመን አዮን የሚለውን ነገር ዲፋይን ስናደርገው በመጀመሪያ ስለ ዊክ አሲድ ኤንድ ዊክ ቤዝ ስለምናወራ አዮናይዜሽን ኦፍ ዊክ አሲድ ኤንድ ዊክ ቤዝ ሪቨርሲብል ነው። ስለዚህ ኢኩሊብሪየም ፎርም ነው ማለት ነው። በዚህ መሰረት ዲቱ ዘ ፕሬዘንስ ኦፍ ኮመን አዮን ዜር ኢዝ ዋት ሺፍቲንግ ኢን ኢኩሊብሪየም ፖዚሽን ዲቱ ዘ አዲሽን ኦፍ አናዮን ኦልሬዲ ኢንቮልቭድ ኢን ዘ ኢኩሊብሪየም ፕሮሰስ። ቅድም እንዳሳየኋችሁ ኢኩሊብሪየም ፕሮሰስ ላይ ለምሳሌ ፎርሚክ አሲድ በወተር ዲዞልቭ ሲሆን የሆነ አዮኖችን ሪሊዝ አድርጓል። ከነዚህ አዮኖች መካከል አንደኛው ፎርሜት አዮን ነው።
ሌላ ፎርሜታን የያዘ ሰብስታንስ እዚህ ሶሉሽን ላይ አድ ስታደርጉ ኮመን የሆነ አዮኖች እንዲኖር ያደርጋ ማለት ነው። ስለዚህ የኢኩሊብሪየም ሺፍቲንግ እንዲከሰት ያደርገዋል። ሶ አን አፕሊኬሽን ኦፍ ሊቻትለር ፕሪንሲፕል ሊቻትለር ፕሪንሲፕል አሉ። እዚህ ላይ የምናየው ኮመን አዮን ኢፌክቱ ላይ ምን አይነት ጫና እንደሚያመጣ የምናየው ነገር ይኖራል ማለት ነው። ኮንሲደር ዘ ፎሎዊንግ ኢኩሊብሪየም ሪአክሽን፣ ይህን ሪአክሽን ተመልከቱ። ሉክ አት አሴቲክ አሲድ ዲዞልቭ ኢዝ ወተር። ይህን አሴቲክ አሲድን በወተር ዲዞልቭ በምናደርግበት ጊዜ ሃይማያንን ኤንድ አሴቲታይን ሪሊዝ ያደርጋል። ዚስ ኢዝ ኢኩሊብሪየም ፕሮሰስ ቢኮዝ አሴቲክ አሲድ ኢዝ ዊክ አሲድ ኢት ኢዝ ፓርሻሊ አዮናይዝድ ኢንቱ አሴቴት አዮን ኤንድ ሃይድሮኒየም አዮን። በተወሰነ መጠን ነው ወደ አሴቴት አዮን እና ወደ ሃይድሮኒየም አዮን አዮናይዝድ መሆን የሚችለው። ስለዚህ እዚህ ኢኩዌሽን ላይ አዲንግ ዋት ሶዲየም አሴቴትን አድ በምናደርግበት ጊዜ እዚህ ሶሉሽን ላይ በምንጨምርበት ጊዜ ዘ ሶሉሽን ዊል ሺፍት ዘ ኢኩሊብሪየም ቱ ሌፍት ነው። ለምሳሌ እዚህ ላይ አድ የምናደርገው ይሄኛውን አዮን እናገኛለን። ምክንያቱም ይሄ አዮናይዝድ በሚሆንበት ጊዜ ሲቱ ኤች ስሪ ኦቱ ማይነስን እና ወይም አሴቴት አዮንን እና ሶዲየም ፕላስ አዮንን ሪሊዝ ያደርጋል። ይሄኛው አዮን ከዚኛው አዮን ጋር ኮመን አዮን በመሆኑ ምክንያት በዚህ በኩል አድ በምታደርጉበት ሰዓት የዚህኛው አማውንት ሃየር አማውንት ስለሚኖረው ከፍተኛ አማውንት ስለሚኖረው ኢኩሊብሪየሙ ወደ ሌፍት ሽፍት ያደርጋል። ሶ ዜር ኢዝ ፎርሜሽን ኦፍ አሴቲክ አሲድ ፎርም ይደረጋል ዲቱ ዘ አዲሽን ኦፍ ሶዲየም አሴቴት ማለት ነው። ስለዚህ ይህን አይነት ኢንፌክት ኮመን አዮን ኢንፌክት ብለን እንጠራዋለን ማለት ነው። ስለዚህ ምን ይላል ማለት ነው? ሌፍት ይሆናል አለን። ቢኮዝ ዘ ኮንሰንትሬሽን ኦፍ አሴቴት አዮን ዘ አሴቴት አዮን ኮንሰንትሬሽን ኢንክሪዝ ያደርጋል ዲቱ ዋት ዘ አዲሽን ኦፍ አሴቴት አዮን ፍሮም ሶዲየም አሴቴት ማለት ነው። ከዛ በተጨመረው ምክንያት የሚያደርገው ማለት ነው እንዲጨምር ያደርገዋል ማለት ነው። ስለዚህ ይህንን አይነት ኢንፌክት ኮመን አዮን ኢንፌክት ብለን እንጠራዋለን ማለት ነው። ሌላኛው ዲቱ ዘ አዲሽን ኦፍ አሴቴት አዮን እዚኛው ሪአክሽን ላይ እንደምትመለከቱት ምንድን ያለን ይችኛይቱ አሴቴት አዮን ላይ ሌላ አሴቴት አዮን በመጨመራችን ምክንያት በጨመርነው አሴቴት አዮን ልክ የሃይድሮኒየም አዮን መጠን ዲክሪዝ ያደርጋል። ለምን? አሴቴት አዮኑ ኮንሱም ያደርገዋል፣ ይጠቀመዋል። እሱ ተጠቅሞት ምንም ፎርም ያደርጋ ማለት ነው አሴቲክ አሲድን ይፈጥራ ማለት ነው። ስለዚህ ዚች ላይ ያስቀምጥነ ዚስ ኢኩሊብሪየም ሺፍት ኮዝ ዘ ኮንሰንትሬሽን ኦፍ ሃይድሮኒየም አዮን ቱ ዲክሪዝ ኤንድ ራይዝ ዘ ፒኤች ኦፍ ሶሉሽን። ቤዚክ ሶሉሽን ሆነ አሲድ ላይ አድ በምታደርጉበት ጊዜ ፒኤች ቫሉ ምን ያደርጋል ማለት ነው ይጨምራ ማለት ነው። ስለዚህ ፒኤቹ ኢንክሪዝ ያደርጋል የሆነ ቤዚክ ሶሉሽን አሲዲክ ሶሉሽን ላይ አድ በምናደርግበት ጊዜ የሚያወት ነው። ሌላውም ሶሉሽን ኮንቴኒንግ ሚክስቸር ኦፍ አሴቲክ አሲድ ኤንድ ሶዲየም አሴቴት አር ለስ አሲዲክ ዛንዞስ ኦፍ ዘ ሶሉሽን አሴቲክ አሲድ አሉ ማለት ይህኛው ሳልት ባይ ኔቸር ብዙ አይነት ሳልቶች አሉ። አሲዲክ ሳልት፣ ቤዚክ ሳልት ኤንድ ኒውትራል ሳልት እያል ምንጠራቸው ይሄ ሶዲየም አሴቴት ብለን ጠራ ነው በተፈጥሮ ኢትዝ ቤዚክ ሳልት ነው። ምክንያቱም የተፈጠረው ስትሮንግ ከሆነ ሶዲየም ሃይድሮክሳይድ እና ከአሴቲክ አሲድ ስለሆነ የጠንካራውን ባህሪ ስለሚይዝ ይሄ ሳልት ቤዚክ ስለሆነ አሲዱ ደግሞ ኖርማል ዊክ አሲድ ነው። ስለዚህ ይህንን ቤዝ አድ በምናደርግበት ጊዜ አሲዲክ ከሆነ ሶሉሽን ላይ ቤዚክ የሆነ ሶሉሽን አድ ስታደርጉ ፒኤች ቫሊዩ ራይዝ ያደርጋል፣ ይጨምራል። ነገር ግን ቤዚክ ከሆነ ሶሉሽን ላይ አሲድ በምጨምርበት ጊዜ ፒኤች ቫሊዩ ዲክሪዝ ያደርጋል ማለት ነው። ስለዚህ የዚህኛውም የሚያሳየን ፒኤች ቫሊዩ ምን እንዲያደርግ ያደርገዋል ማለት ነው፣ ሞር ቤዚክ ስለሚሆን ላርጅ ፒኤች ቫሊዩ እንደሆነ ያደርገዋል ማለት ነው። ሌላው እዚች ላይ ማየት ያለብን ፒኤች ኦፍ ዊክ አሲድ ኤንድ ዘ ኢንፌክት ኦፍ ኮመን አዮን፣ እንዴት አድርጎ ነው የፒኤች ቼንጅ የሚያመጣው የሚለውን ነገር እንመልከት። ዊክ አሲድ እንውሰድ። ኮንሲደር ዘ ፎሎዊንግ ሶሉሽን ካልኩሌት ዘ ፒኤች ኦፍ ዋን ሞላር ኦፍ አሴቲክ አሲድ ሶሉሽን ቢፎር ዘ አዲሽን ኦፍ ኤኒ ካይንድስ ኦፍ ኮመን አዮን። ስለዚህ እስቲ የዚህን ፒኤች ዳይሬክት ካልኩሌት እናድርግ። ኢፍ ዩ ሃቭ ኬ ቫሊዩ፣ ኬ ቫሊዩ ቢኖረን ማለት ነው፣ ኬ ቫሊዩ ቢኖረን ኬ ቫሊያችን ለምሳሌ 1.85 ታይምስ ዘ ፓወር ማይነስ 5 ነው እና የዚህን ዳይሬክት ፒኤችን ካልኩሌት ማድረግ እንችላለን። ስለዚህ ፒኤችን ለመስራት በመጀመሪያ ምታደርጋላችሁ ቲዝ አሴቲክ አሲድ ጀነራል ፎርሙላው ይሄን ይመስላል። በወተር ዲዞልቭ በምታደርጉበት ሰዓት ምንን ሪሊዝ ያደርጋ ማለት ነው ቲዝ አሴቲት አዮን
plus what? Hydronium ion and release aragamato. Initially, you have 1 molar of acetic acid, your water constant, no, yen is demo initially 0 no malat. He be x amount decrease arag, and as you should go be x by x amount each umbral. At equilibrium, you have 1 molar minus x, and also this one is x, and also x in Ireland. Selezig, yen bezen melkaska met boala. Ka ብለን የምንጠራው it is concentration of product. Product mat it is acetic ion. At equilibrium you have x value. And also hydronium ion you have what? X value divided by equilibrium concentration of acetic acid it is 1 molar minus x ይሆናል ማለት ነው። Then 1 molar minus x የምትለውን approximate አድርጓት ሁልጊዜም የK ዋጋ አነስተኛ ስለሚሆን የዊክ አሲዶች approximate አድርጉታላችሁ ማለት ነው። ስለዚህ ይሄንን ስንሰራ ምን እናደርጋለን ማለት ነው ka 1.85 times to the power of minus 5 ቢሰጠን x times of x ስንል x square ይኖራል divided by what 1 ማለት ነው ይችኛይቱ ይሄን ክሊክ ክሮስ አድርገን የx ዋጋን እናገኛለን x ማለት አንድ ራዲካል ኦፍ what ka ዋጋ ይሆናል ማለት ነው that means 1.85 times to the power of minus 5 ይመጣ ማለት ነው ይሄንን ከለ ማን ነው ከራዲካል ነው አጣለን x ማለት ምን ማለት ነው it is square root of 1.85 times to the power of minus 5 ነው ብለናል ይሄን ከራዲካል ስታወጡ ወደ 4.3 times to the power of እንበለው አካባቢ እንደዛ እንደ አካባቢ ይመጣ ማለት ነው 4.2 sorry times to the power of minus 3 ይመጣ ማለት ነው so x ብለን የጠራናት it is the concentration of hydronium ion ነው አለም ደግሞ x ብለን የጠራነው it is the concentration of formate no acetic ion ነው ማለት ነው ይሄ ደግሞ ከ4.2 times to the power of minus 3 ጋር እኩል ነው ማለት ነው so finally ph which is equal to negative log of concentration of hydronium ion እንለዋለን ይህ ማለት it is negative log of 4.2 times to the power of minus 3 ይመጣ ማለት ነው ይሄን ኔጌቲቭ ሎግ ስታስቀቡት 3 minus log of what 4.2 ይሆናል እቺ ስንት ማለት ነው ወዲ 2.7 ነው 2.6 አካባቢ እናገኛለን ማለት ነው ይሄ የፒኤች ዋጋውን አውቀና ማለት ነው ይሄ ምንም አይነት ኮመን አይን ሳይኖር ነው ሲሰራ እንዴት ነው የምታደርጉት ቢላይ what is the ph of what the solution that contains 1 molar of acetic acid and 0.5 molar of sodium acetate common ion ሲኖረውና ሳይኖረው ነው ለማየት እንፈልገው ስለዚህ የመጀመሪያው solution 1 ብለን እንሰድ እኔ አሁን የሰራውላችሁ ማለት ነው you have equilibrium reaction አለን ይሄ equilibrium reaction water acetic acid dissolve ሲሆን hydrogen plus ion እና acetic ion release ያደርጋ ማለት ነው initially you have 1 molar of acetic acid አለ ይሄም ቁጥር ወደ 00 የምታረጉ ለነዚህኞቹ ነው ማለት ነው ችግር የለውም እዚች ላይ 00 ይታወት ይሄ 0 ይሄኛው 0 ነው በx amount xx ይጨምራሉ ለማለት ነው ቦታው ስለተሳሳተ ነው ስለዚህ እዚች ላይ ደግሞ at equilibrium 1 minus x ነው አሁን እንደሳየዋችሁ የምታደርጉት ፋይናሊ የሚኖረን ph of the acid by itself ምን ይመጣል solution 1 ላይ የምናየው የx ዋጋ እናገኛለን ማለት ነው x ብለን የጠራነው ምን መጣ ማለት ነው ፋይናሊ 4.2 times to the power minus 3 ነው እኔ ሰራውላችሁ ነው so ph 2.37 ነው እኔ 2.6 ነበር ያልኳችሁ ግን የሚመጣው 2.37 ይመጣላችሁ 2.4 አካባቢ ይሄንን ካገኘን በኋላ ቢ ላይ ግን ኮመን አይን ቢኖረው ምን ሊሆን ይችላል ነው ቢ ላይ የሚያሳየን ka አለን ይሄንን ነገር ሲሰሩ ሂንደርሰን ሀሰልባች ኢኩዌሽን የሚባል አለ እሱን ኢኩዌሽን ቀጣይ ላይ እንሰራለን እና ኮመን አይን በሚኖርበት ሰዓት እንዴት አድርገን ነው መስራት ያለብን የሚለው ነገር እሱን ደግሞ ላሳያችሁ ምን ታደርጋላችሁ ጥያቄው ምንድነው የሚለን CH3COOH dissolves water water dissolve በሚሆንበት ሰዓት ምን ፎርም ያደርጋል ማለት ነው CH3COO- plus what hydronium ion ይሰጠናል initially you have 1 molar ነው እነዚህኞቹ ግን ባሊያቸው ሊቀየር ይችላል ምን አር ተደርጎበታል 0.5 molar of what sodium acetate አለው ማለት ነው sodium
አሲቴት አለው። ይህ ደግሞ አዮናይዝድ በሚሆንበት ጊዜ 100% አዮናይዝድ ስለሚሆን ምን ታገኛላችሁ? ሲኤች ስሪ ሲኦኦ ማይነስ ፕላስ ዋት ሶዲየም ፕላስ አዮን ነው። 100% አዮናይዝድ ስለሚሆን ዘ ኮንሴንትሬሽን ኦፍ ሳልት ኤንድ አሲቴት አዮን 0.5 ነው የሚሆነው። ይህኛውም 0.5 ነው። ለምን? ኤኒ ሳልት ኦፍ ሶዲየም ኢዝ ሃይሊ ሶሊብል ኢንወተር ነው፣ ወይም 100% ሶሊብል ይሆናሉ ማለት ነው። ስለዚህ ኢኒሻሊ ዘ ኮንሴንትሬሽን ኦፍ አሴቴት አዮን ምን ይሆና ማለት ነው? 0.5 ሞላር ይሆና ማለት ነው። ሃይድሮኒየም አዮን ግን ዜሮ ይሆና ማለት ነው። ይችን በዚች አይነት መልክ እንይዛለን ማለት ነው። ስለዚህ ይህን ዲስ ካደረግ በምን ያህል ቼንጅ ይኖረዋል የሚሆን ነገር እንመልከት። እዚ ላይ ይሄ በማይነስ ኤክስ ቼንጅ ሲያደርግ እነሱ በኤክስ በኤክስ ይጨምራሉ። ይሄ ዋን ሞላር ማይነስ ኤክስ ሲሆን ይሄኛው ደግሞ 0.5 ፕላስ ኤክስ ይመጣል። ይሄኛው ደግሞ ቶታል ምንድን ማለት ኤክስ ብቻ ነው ማለት ነው። ሶ እዚች ላይ ኬኤ ብለን ምንጠራት ምን ትሆናል ማለት ነው? ኬኤ ዊች ኢዝ ኢኳል ቱ ኮንሴንትሬሽን ኦፍ ፕሮዳክት ማለት ይሄኛው ማለት ነው። ዚስ ዋን ታይምስ ዋት ዚስ ዋን እንደማለት ነው። ስለዚህ 0.5 ፕላስ ኤክስ ታይምስ ዋት ኤክስ አደርጋለሁ ዲቫይድ ባይ ዋት ኢኒሻል ኮንሴንትሬሽን ኦፍ ሪያክታንቱ ማለት ነው። ይሄ አት ኢኩሊብሪየም ያለው ማለት ነው። ስለዚህ ዋን ማይነስ ኤክስ ላለው። ስለዚህ የኬ ዋጋ ስለምናውቅ ኬ ደግሞ ማለት 1.85 ታይም ቱ ዘ ፓወር ኦፍ ማይነስ 5 ነው። ይችን ኤክስ ብደምሯትም ብቀንሷትም ለውጥ አታመጣም። ስለዚህ ዜሮ ዊች ኢዝ ኢኳል ቱ ብላችሁ 0.5 ታይምስ ኤክስ ኦቨር ዋን ዋን ማለት ትችላላችሁ። ከዚህን ሪያሬንጅ አድርጉትና ኤክስ ዊች ኢዝ ኢኳል ቱ ምን ሆና ማለት ነው። ይህን ክሪክሮስ ስታደርጉት ኤክስ ዊች ኢዝ ኢኳል ቱ 1.85 ታይም ቱ ዘ ፓወር ኦፍ ማይነስ 5 ዲቫይድ ባይ ዋት 0.5 ይመጣ ማለት ነው። ከዛ የኤክስን ዋጋ አገኘን። ኤክስ ማለት ቲዝ ኮንሴንትሬሽን ኦፍ ሃይድሮኒየም አያን ነው። ሶ ኔጌቲቭ ሎግ ኦፍ ኮንሴንትሬሽን ኦፍ ሃይድሮኒየም አያን ማለት ደግሞ ፒኤች ቫሊዩ ነው ማለት ነው። ስለዚህ መልሳችን ይሄን ይመስላል ማለት ነው። እና ስንሰራው ፋይናል የምናገኘው ዋጋ አለው 3.6 ታይም ቱ ዘ ፓወር ማይነስ 6 ይመጣላቸዋል። ይህንን ኤክስ ዋጋ አገኘ ማለት ነው። ኤክስ ማለት ደግሞ 3.6 ታይም ቱ ዘ ፓወር ማይነስ 6 ነው። ሶ ፒኤች ዊች ኢዝ ኢኳል ቱ ይህ ነምበር ይመጣ ማለት ነው። ፒኤች ዋጋው ይህን አይነት ቁጥር ይሆናል ማለት ነው። 4.44 ሳይሆን ይችኛቱ ማይነስ 5 ነው የምትመጣው፣ ኖት ማይነስ 6 ይችኛቱ ዝች ያለችው ማይነስ 6 ነው የምትሆነው ማለት ነው። ማይነስ 5 ይችም ማይነስ 5 ነው ማለት ነው። በዚህ መሰረት የፒኤች ዋጋው ይህን ይመስላል ማለት ነው። ኦኬ ሌላው ሶሉሽን ኮንቴንስ ይህን አይነት ሶሉሽን ቢኖራችሁ ማለት ነው ፒኤች ዋጋው ተቀየረ ማለት ነው። እና እንደዚህ አይነት ኢኩዌሽን ሲሰጣችሁ ሄንደርሰን ሀሰልባች ኢኩዌሽን የሚባል አለ። ሁለት አይነት ሶሉሽን ሊሰጣችሁ ይችላል ማለት ነው። ሄንደርሰን ሀሰልባች ኢኩዌሽን ብለን የምንጠራው ኢፍ ዩ ሃቭ ኤ ሰርቴን ዊክ አሲድ ኤች ኤ ዲዞልቭ ኢን ወተር ጊቭ አስ ሃይድሮጅን ፕላስ አዮን ኤንድ ኤ ማይነስ። እንደነዚህ አይነት ማለት በወተር ዲዞልቭ ስታደርጉት ይህን ፎርም ያደርግላቸዋል። ፋይናሊ ሁለቱን ኢኩዌትድ የምናደርግበት አጋጣሚ አለ። እኔ ሰርቼ ላሳያችሁ። ምንድነው የምታደርጉት? ሄንደርሰን ሀሰልባች ኢኩዌሽን የሚባል አለ። ይሄ ለበፈር ሶሉሽን እንዲመቻቸው ያደርጋል ማለት ነው። ኤ ሰርቴን ዊክ አሲድ ኤች ኤ ዲዞልቭ ኢን ወተር በወተር ዲዞልቭ በሚሆንበት ሰዓት ምን ሪሊዝ ያደርጋል? ሃይድሮኒየም አዮን ፕላስ ዋት ኮንጁጌት ቤዝ ኤ ማይነስ ነው። ሶ ይሄ ዲሶሽን ኮንስታንት ከኤ ቫሉ ቢኖረው ከኤ ዊች ኢዝ ኢኳል ቱ ኮንሴንትሬሽን ኦፍ ሃይድሮኒየም አዮን ታይምስ ዋት ኮንጁጌት ቤዝ ኤ ማይነስ ዲቫይድ ባይ ዋት እዚች ላይ ኤች ኤ ትላላችሁ። ኤ ማይነስ ብለን የጠራ ነው ቲዝ ኮንጁጌት ቤዝ ነው፣ ቤዝ ኦፍ አሲድ ኤች ኤ። ሶ ዚስ ዋን ኢዝ አሲድ፣ ይሄኛው ደግሞ ያው ኖርማል ኤች ነው ማለት ነው። ዋናው ፒኤችን ለመስራት ይችን ነገር ሪአሬንጅ ማድረግ ትችላላችሁ። ሪአሬንጅ ስታደርጓት ምን ትሆናል ማለት ነው? ኮንሴንትሬሽን ኦፍ ሃይድሮኒየም አዮን ታይምስ ዋት ኮንሴንትሬሽን ኦፍ ኤ ኮንጁጌት ቤዝ ኤ ማይነስ ዊች ኢዝ ኢኳል ቱ ኬኤ ታይምስ ኮንሴንትሬሽን ኦፍ ኤች ኤ ታደርጋላችሁ ማለት ነው። ሶ ኮንሴንትሬሽን ኦፍ ሃይድሮኒየም አዮን ብቻውን ለማስቀረት ምን ማድረግ አለብን? ይህንንም ለኮንጁጌት ቤዙ ለኤ ማይነስ አካፍሉት። ይህንም ለኮንጁጌት ቤዙ ለኤ ማይነስ ታካፍሉታላችሁ ማለት ነው። ፋይናሊ ምን ይቀራችኋል ማለት ነው? ኮንሴንትሬሽን ኦፍ ሃይድሮኒየም አዮን
which is equal to Ka times what? Acid HA አለ ማለት ነው Ka times ወይም Ka times concentration of Ka ነው ማለት ነው divided by what? A minus እንድች እናደርጋለን both side log ተጠቀሙ negative log of what? Concentration of hydrogen plus ion እንበለው hydrogen ion ማለት ይሄንንም negative log of a number Ka times what? HA እንበለው ችግር የለውም divided by A minus አደረግነው ሁልጊዜም negative log of H plus ብለን የምንጠራው T is pH ማለት ነው እንደ ደግሞ negative log of Ka ይመጣላችኋል ይሄኛው ማባዛ ስለሆነ negative log of Ka ማለት T is pKa ማለት ነው minus log of HA over A minus ነው እንድች እናስቀምጣለን ማለት ነው ስለዚህ ይችን እንዳለች ነው ሰሪያትና pH which is equal to pKa minus log of what? HA divided by what? A minus. ይህንን ሪሲፕሮካል ብታደርጉት ወይም the power of minus 1 ብታበዙት ወደ ፖዘቲቭ መቀየር ትችላላችሁ. So pH which is equal to pKa plus what? Log of A minus divided by HA አልኩት ማለት ነው. ይቺ ፎርሙላ ለበፈር ላይ የፈለጋችሁትን ነገር ካልኩሌት እንድታደርጉ ትረዳችኋለች ማለት ነው። pH which is equal to pKa plus log of A minus HA ብታስቀምጡ በፈር ላይ በትልቁ የምትጠቅማችሁ ነገር ነው ማለት ነው። ኮንጁጌት ቤዝ ይባላል። ከታች ያለው ደግሞ it is acid ማለት ነው። ከላይ ያለው ኮንጁጌት ቤዝ ከታች ያለው ደግሞ ምንድነው ማለት ነው? acid ነው ማለት ነው። ስለዚህ አሁን ፒኤችን በቀላሉ መስራት እንችላለን የቅድሙን ጥያቄ ለምሳሌ ፒኤች እንስራ ብትሉ ምንድነበር የተሰጠን ወጀመረጥ ያይቀን ብትመለከቱ ይሄንን ማለት ነው ሶሪ ቢ ላይ የሚለው ጥያቄ ማለት ነው እሺ solution to ላይ የሚለው ይሄን ጥያቄ እንስራ ብትሉ ምንድነው የምታደርጉት የተሰጣችሁን አማውንት እንዴት መስራት እንዳለብን አሁን ላሳያችሁ ይሄ ማለት ነው የተሰጠን 0.5 ሞላር አለው ሉክ እኔ መስራው ዳይሬክት pH which is equal to እና pKa plus what log of conjugate base that means CH3COO- divided by concentration of acid CH3COOH ላለው ማለት ነው ይሄኛው ኢኒሻል የተሰጣችሁ ኮንሰንትሬሽን አለ ይሄኛው ደግሞ ከሳልቱ የምታገኙ ኮንሰንትሬሽን አለ ከዛ pKa ብለን የምንጠራው ደግሞ ኔጌቲቭ ሎግ ኦፍ Ka ነው ይሄንን Ka ኔጌቲቭ ሎግ ውስጥ ስታስገቡ የምታገኙ ቁጥር አለ ማለት ነው እሱ ቁጥር ሲደመር ይቺኛይቱ ከሎግ ውስጥ አውጥታችሁ ማለት ነው ብዙ ጥያቄ ስላለ ምንም የሚያስቸግር ነገር አይኖረው ማለት ነው ስለዚህ እንደሰና ሰልባች ኢኩዌሽን የነገርኳችሁ ነው ማለት ነው እንግዲህ በፈርን pH እንዴት ነው ካልኩሌት ማድረግ የምንችለው የሚለው ነገር ከሂንደርሰን አሰልባች ኢኩዌሽን በኋላ ነው የምትረዱት ማለት ነው አሁን ነግሬያችኋለሁኝ ስለዚህ ሁለት ፎርሙላ ትይዛላችሁ in order to calculate the pH of buffer solution especially acidic buffer ሲኖራችሁ pH which is equal to pKa plus what log of ምን ታረጋላችሁ ማለት ነው conjugate base conjugate base divided by what acid ራሱ እንደዚህ ማስቀመጥ ትችላላችሁ ኤግዛምፕል ለምሳሌ pH for acetic acid ወይም ለformic acid ለCOOH እና የሱ ሳልት ያዘ HCOO NA አይነን ነገር እንደዚህ ቢሰጣችሁ ምን ታደርጋላችሁ pH which is equal to የpKa ዋጋው ኔጌቲቭ ሎግ ኦፍ ዘ አሲድ Ka ቫልዩ ታደርጋላችሁ ያ ማለት pKa ኔጌቲቭ ሎግ አስገብታችሁት ማለት ነው የእንትናን የኬ ዋጋውን ሎግ ኦፍ አት ኮንጁጌት ቤዝ ስትባሉ የአሲዱ ይሄ ባለ ማይነሱ ማለት ነው እሱን ደግሞ የምታገኙት ከሳልቱ ነው ማለት ነው ዲቫይድ ባይ አሲዱ ራሱ HCOO H ሆና ማለት ነው እንደዚህ ትጠቀማላችሁ እዚህ ላይ የሚኖራችሁ ቁጥር ከሳልቱ ዳይሬክት የመጣውን ቁጥር ትተካላችሁ እዚህ ላይ ደግሞ የአሲዱን ቀጥታ ቁጥር ታስገባላችሁ እዚህ ላይ ደግሞ የKa ዋጋ ኔጌቲቭ ሎግ ብላችሁ ታስገባላችሁ ፋይናሊ pH ዋጋ ነው ማለት ነው ይሄ በፈር ላይ pH ካልኩሌት ለማድረግ የምንጠቀምበት ሲስተም ነው ማለት ነው ቤዚክ በፈር ከሆነ ደግሞ ምን ታረጋላችሁ pOH ይሄኛው አሲዲክ በፈር ነው ቤዚክ በፈር ሲሆን ደግሞ pOH which is equal to
PKB plus what? Log of conjugate acid. Conjugate acid divided by what? Rasu base malat no. Conjugate acid over what? Base no ramat no. Lem sali ammonia. You have a buffer solution. Ammonia and what? Ammonium chloride. Ngidi buffer sinil weak acid and its salt or weak base and its salt no matter. Weak acid rasu salt. Alem degmo weak base yarasu salt no. Lem sali weak base no. የሱ ሳልት ደግሞ አሞኒየም ክሎራይድ ነው ይሄ በፈር ሶሉሽን ባ ማንኛውም ነገር በፈር ሶሉሽን ሊባል አይችልም ወዲፊት ምን ላይባችሁ መንገዶች አሉ እና እዚች ላይ ቤዝ የሚለውን ነገር እዚች ተተኳታላችሁ ማለት ነው የኤንኤች3 የሚሰጣችሁ ቁጥር አለ እሱ ላይ ታስገባላችሁ የአሲዱን ደግሞ የኮንጁጌት አሲዱን የሚለው ቁጥር ደግሞ ይሄ ዲሶሺየት ሲሆን NH4+ አዮንና ክሎሪን ማይነስ አዮን ስለሚሰጥ አሞኒየም ፕላስ አዮን ኢዝ ኤ ኮንጁጌት አሲድ ኦፍ a weak base ammonia ነው ማለት ነው ስለዚህ የሱን አማውንት ከሳልቱ መታገኙትን ቁጥር ላይ ታስገባላችሁ ማለት ነው NH4+ ይሄን አይነት ለቤዚክ በፈር ስትጠቀሙ ነው ማለት ነው እቺን እንዳረሷት ስለዚህ እስቲ pH of a buffer solution example ልስታችሁ what is the pH of the buffer solution that is 0.4 molar min acetic acid and 0.85 molar sodium acetate You have the Ka value for the acetic acid is 1.8. ይሄን አሁን ስሰራ ምን አደርጋለሁ በመጀመሪያ በፈር ሶሉሽን ነው ወይስ አይደለም የሚሆን ነገር አይደንቲፋይ አደርጋለሁ ስሙ ካልተገለጸልኝ ይሄኛው 0.4 molar of acetic acid እቺን ዶቷን አጥፏት acetic acid የተሰጠን 0.45 molar of acetic acid and what 0.85 molar of sodium acetate ስለዚህ አሁን ይሄ በፈር ሶሉሽን መሆኑን አረጋግጫለሁ there is acetic acid and also there is sodium acetate weak acid and its salt ነው ያለው ማለት ነው ይሄ በፈር ነው ተብሎ የሚጠራው so pH-ን ስሰራ ምን አደርጋለሁ ማለት ነው ቀጥታ pKa ነው የምትሉት ምንም አይነት ልፋት የለበትም እንደ ዳይሬክት በቃ ፎርሙላ አስገብታችሁ መስራት ትችላላችሁ pH which is equal to pKa plus what log of conjugate base that means CH3COO- from the salt sodium acetate mitagegnuat nat tagalay mitkemato divide by what acidu rasu acidu degmo CH3COOH malatno keza bwala itsetun qutroch tetekamallo so pH which is equal to negative log of what Ka blan yeterrano it is 1.8 times to the power of minus 5 ማለት ነው plus what log of conjugate base ማለት ከሳልቱ የመጣው 0.85 ነው ማለት ነው ይሄ ዋጋ ይሄ ሳልቱ ናት 0.85 divide by what የአሲዱ ደግሞ 0.45 ነው so ይሄ ቁጥር በቃ መልሶ አለቀ ማለት ነው ይሄንን አካፍለን የምናገኘው ነምበር ይሄኛው ኔጌቲቭ log of this number 4.74 ይመጣላችኋል 4.74 ይመጣላችኋል ይሄኛው ደግሞ ስጨርሱ የሆነ ትንሽ የነምበር ትመራለች ሶን ነምበር አርት አደረጓታላችሁ ማለት ነው ስለዚህ አይ ቲንክ ወደ 5 ነጥብ ምናምን አካባቢ ወጣ ማለት ነው 5 ነጥብ ሳምቲንግ እንደዚህ አይነት ማለት ነው እሺ ሶሉሽን ይሄው ራስ ፎርሙላ ላይ ስትተካላችሁ ከዛ አሁን እንደነገርኳችሁ አደረጋችሁ ፋይናሊ 5.02 pH ዋጋ ይኖራል ማለት ነው ይሄን አይነት አሰራር ሂንደርሰን አሰልባች ኢኩዌሽን ይሄ ነው ባህሪው ማለት እንግዲህ የበፈር የራሱ ካራክተር አለ አሁን እናንተ በሞጁላችሁ ተቀመጠው ጠቅላላ ባለ መልክ በፈር የሚሆነ ነገር እንድትረዱ ነውና ካራክተሪስቲክስ ኦፍ በፈር ሶሉሽን የበፈር ባህሪ ምንድነው አንደኛ በፈር ብለን የምንጠራው it is contain weak acid or weak base and their corresponding salt or conjugate pair ማለት ነው ስለዚህ weak acid and its conjugate base or weak base and its conjugate acid ሁሉ ግዜም አሲዶች conjugate base ይኖራቸዋል ቤዞች ደግሞ conjugate acid ይኖራቸዋል ስለዚህ በፈር ሶሉሽን ለምንጠራው weak acid and its salt or weak base and its salt weak base ምን ነው የራሱ salt weak acid ወና የራሱ salt ያለበት ማለት ነው እዚ ላይ resist change in pH ዋና ስራው ምንድነው pH ላለመቀየር የሚጥር የሶሉሽን ታይፕ ነው ማለት ነው buffering capacity depending on the concentration of weak acid or weak base and their common ion እንግዲህ የበፈር ካፓሲቲ የሚወሰነው ምንድነው ማለት ነው
በኮንሴንትሬሽን ኦፍ ዊክ አሲድ ኤንድ ዊክ ቤዝ ኤንድ ዜር አዮን ነው ማለት ነው። ኢንፌክቲቭ በፈር ሬንጅ ብለን የምንጠራው ፒኬኤ ፕላስ ኦር ማይነስ ዋን ሲሆን ነው። ይቺ ቦክስ የሆነችው ፕላስ ኦር ማይነስ። እንግዲህ አንድ በፈር ሃይ ካፓሲቲ የሚኖረው ፒኬኤ ቫሊዩ ላይ አንድ ማክሲመም አንድ ነው ቢጨምር፣ ሚኒመም ደግሞ ቢቀንስ አንድ ነው ማለት ነው። ሶ ኢት ሃቭ አንሰርቴኒቲ ቫሊዩ ፕላስ ኦር ማይነስ ዋን። ስለዚህ አንድ የበፈር ሬንጅ ምንድን ነው ብትባሉ ሚኒመሙ በአንድ ሊቀንስ ይችላል መጀመሪያ ከነበረው። አሁን ለምሳሌ ፒዩር አሲድ ቢኖረን የአሴቲክ አሲድ ፒኤች ዋጋው አምስት ቢሆን በፈር ሶሉሽን ነው ብለን ብናስብ የሆነ ሌላ ስትሮንግ አሲድ አድ ብናደረግ ዲክሪዝ ሊያደርግ የሚችለው በአንድ ነው፣ ሊጨምር የሚችለው ደግሞ ማክሲመም በአንድ ነው ሊሆን የሚችለው ማለት ነው። ስለዚህ ይህን አይነት ሶሉሽን ነው ማለት ነው። ኦኬ ሌላኛው ከዚህ በተጨማሪ ምናየው ካራክተሪስቲክስ ኦፍ በፈር ሶሉሽን ላይ ነው ያለ ነው። በፈር ኮንቴኒንግ ሪላቲቭሊ ላርጅ አማውንት ኦፍ ዊክ አሲድ ኤንድ ዜር ኮንጁጌት ፔስ ኦር ዊክ ፔስ ኤንድ ዜር ኮንጁጌት አሲድ ነው ብለና ማለት ነው። ስለዚህ በፈር ፒኤች ዲተርማይንድ ባይ ዋት ፒኬኤ ኦፍ ዘ አሲድ ኤች ኤ ኤንድ ዘ ሞላር ሬሽ ኦፍ ቅድም ያሳየኋችሁ ነው። በዚች አይነት መልክ ነው ወይም ሂንደርሰን ከስልባችኬሽንን በሰፊው መጠቀም ትችላላችሁ ማለት ነው። በፈሪንግ ካፓሲቲ ያልነው አሁን እንደነገርኳችሁ ፕላስ ኦር ማይነስ ዋን ነው ማለት ነው። እሷ ደግሞ የምትወሰነው በአሲዱ ኮንሴንትሬሽን እና በኮንጁጌት ቤዝ ኮንሴንትሬሽን ነው ማለት ነው። ስለዚህ ይችን መርሳት የለባችሁም። ሃው ቱ ፕሪፔር በፈር ሶሉሽን። በፈር ሶሉሽን የምናዘጋጅበት መንገድ አለ፣ ብዙ አይነት መንገዶች አሉት። የመጀመሪያው ላርጅ አማውንት ኦፍ ዊክ አሲድ ኤንድ ስሞል አማውንት ኦፍ ስትሮንግ ቤስ በፈርን ይሰራል። ሌላኛው ላይ ደግሞ አሁን ይሄኛው የሚያሳያችው ሚክስቸር ኦፍ ዊክ አሲድ ኤንድ ኢትስ ሳልት ኦር ሚክስቸር ኦፍ ዊክ ቤዝ ኤንድ ኢት ሳልት። ይሄ ሌላኛው መንገድ ነው ማለት በፈር የምናዘጋጅበት። ስለዚህ በፈር ሶሉሽን ለመባል ሁልጊዜ ዊክ አሲድ እና የራሱ ኮንጁጌት ቤዝ፣ ዊክ ቤዝ የራሱ ኮንጁጌት አሲድ ነው ማለት ነው። እና ለዛሬ ትምህርታችን እዚህ ላይ ይበቃችኋል ማለት ነው። ይህ የተጠየቀ ጥያቄ አለ እና ከነዚህ መካከል በፈር ሶሉሽን የሆነው የትኛው ሚክስቸር ነው የሚለን የመጀመሪያው ብትወስዱ 50 ሚሊ ሊትር ኦፍ 0.2 ሞላር አሴቲክ አሲድ ፕላስ 50 ሚሊ ሊትር ኦፍ 0.2 ሞላር ሶዲየም አሴቴት ቲስ በፈር ሶሉሽን። የመጀመሪያው በፈር ነው። ዊክ አሲድ የራሱ ሳልት ስለሆነ ቢ ላይ 50 ሚሊ ሊትር ኦፍ 0.2 ሞላር አሴቲክ አሲድ ዊክ የሆነ አሴቲክ አሲድ እና 50 ሞላር ኦፍ 0.1 ሞላር ሶዲየም ሃይድሮክሳይድ ስትሮንግ ቤዝ ኢኳል አማውንት ኦፍ ስትሮንግ ቤዝ ኤንድ ዊክ አሲድ ሁልጊዜም በፈር ሊሰራ አይችልም፣ በፍጹም ሊሰራ አይችልም። ሌላኛው እንደ ይሄ መጀመሪያ ሁለተኛው አይሰራም። ሶስተኛው 50 ሚሊ ሊትር ኦፍ 0.2 ሞላር አሴቲክ አሲድ ኤንድ 50 ሚሊ ሊትር ኦፍ 0.2 ሞላር ይሄ ራሱን ጥያቄ ነው የደገምኩት እዚህ ላይ ባይዘው ወይ 0.1 ነው መሰለኝ ቢ ይሰራል። 50 ሚሊ ሊትር ኦፍ 0.2 ሞላር ላርጅ አማውንት ኦፍ አሴቲክ አሲድ ይሄ ደግሞ 50 ሚሊ ሊትር ኦፍ 0.1 ስለሆነ ስሞል አማውንት ኦፍ ስትሮንግ ቤዝ ከሆነ በፈር ይሰራል። ሁለተኛው ይሰራል፣ ሶስተኛው ግን ኢኳል አማውንት አይሰራም። በአሲድም ስትወስዱት ኢኳል አማውንት አሲድ ሊሰራ አይችልም። ነገር ግን ላርጅ አማውንት ኦፍ ሳልቱና አሁን ይሄ የማይሆን ሶሉሽን ነው። በኢኳል አማውንት ከሆነ የሳልቱ ከፍተኛ አማውንት የአሲዱ ደግሞ ትንሽ ከሆነ ይሰራሉ ማለት ነው። እዚህ ላይ መልሷን ስመልሱ አንደኛ የስ ነው፣ ሁለተኛ የስ ነው፣ ሲኖ ነው፣ ዲኖ ነው፣ ኢ የስ ነው ማለት ነው። እነዚህ ነገሮችን እንዳትረሱ። እሺ ለዛሬ እዚህ ላይ ይበቃናል። ይህን ጥያቄ ለእናንተ ጋብዣቸዋለሁ ማለት ነው፣ ሞክሩት። አሴቲት በፈር ሶሉሽን ኢዝ ፕሪፔርድ ባይ ሚክሲንግ 35 ሚሊ ሊትር ኦፍ 1 ሞላር አሴቲክ አሲድ ኤንድ 65 ሚሊ ሊትር ኦፍ 1 ሞላር ሶዲየም አሴቲት ዋት ኢዝ ፒኤች ኦፍ ዘ ሶሉሽን። እንግዲህ መልሱ እዛ አስቀምጬላችኋለሁ፣ ሰርታችሁ ማምጣት ትችላላችሁ። ቸር ሰምቱ። ቀጣይ ሪቪው ኤክሰርሳይዝ ነው የምናየው። ዩኒት ሰበን በዚህ ያበቃል ማለት ነው። ጥያቄ ካላችሁ እንዲሰራላችሁ የምትፈልጉት የኬሚስትሪ ጥያቄ ካላችሁ የግላችሁ ከበድ ያላችሁ ጥያቄ በአሳይመንት መልክ ምናምን ከሆነ ላኩልኝ፣ እኔ እሰራላችኋል። በቪዲዮ መልክ ሊሆን ይችላል፣ በሌላ መልክ ሊሰራላችሁ ይችላሉ ማለት ነው። መልካም የጥናት ጊዜ ይሆንላችሁ።